هيروتي هيروتي دينكنش مندنو دينكنش لوسي يا ما لوسي اكستي بمن اندمو تي تاقالش بمغب كونو بمغب ممرز የኛን ዘር ምግብ ነው የጨረሰው እኔም ደና ወደፊት በሚስተ አመልጣለሁ ያልፍልኝ አልስል ይሄው አንቺ ላይ ጣለኝ እንደገና ተበልልኝ ወይ ባዳም ይባባ ይሩቴ ሰይ ሰይ እንጂ እንዴት ነው ጣፈጣችሁ? እሺ። ትልቅ እምርታን ያሳየሽ። በጣም ይቅርታ ጣፈጣ? ለብሲ። ልጆች እናንተ እንዴት ነው ጣፈጣችሁ? የኔ። አሁን በጣም ይጣፍጣል። ጣፈጣችሁ? እሺ። የኔ አንቺ ጣፈጣ? ከኔ ያንተ ተናገርም እንዴ ለምሶን ጠይቀታለሁ? አይ በተራው እንዳታማረብኝ የኔ ያንተ ታስጣላል? አረ ምንም ጥያቄ የለውም ግን ይሄው ሽታው ራሱ እኮ ይርቴ እጅሽን ቁርጥማታይን ከው አሜን ወስ ወጥንማ አንቺ ስሪያት ይርቴ ጨምሪ ጨምሪ አዎ ይጨምር በረም ጨምር ይጨምር ስለዚህ ይጨምር አረ ለምን ይጨምር ይጨምር የለም ታፍጣል ይሄ የለም አብስዬ የለም ማለት አልቆል እንዴ እዚህ ተቀልጃ ምን አይነት አሰራር በሴንቲሜትር ነው እንዴ ሰራሽ በስ ይበልክ በልክ በልካቹ አድርጌ ነው ሰራሁት ይልክ ሻይ ድገሟ ሻይ ድገሟ መሳም ኩሱ ነው ቋጠርኩላችሁ ልጆች ሻይ ድገሙ ግድ የለ እኛ ሻይ አንጠጣም እንዴ በቃ ተነሱ እሺ ተነሱ ልበሱ ልበሱና ነው በቃ ወይ ራት ይሰራል መሳሱ ነው ቋጠርኩላችሁ ያልቀመሱ እኮ ነው የሚመስሉት አንቺንሽ ማይሆን ጣም አምጥተሽ ይሩት ትስይቁንጀምጀ ይኔ ባጥኝ ይሩት በጣም ቴንክ ዩ በጣም አታፈጥረሲ አታሳይን አብሊን አላልኩሽ ባልታጠቡ እንዲሁ ይየው ተንከርፍፌ ውል ደስ ይለኛል ይኔ ስራት አይደለም አስተዳደግ የማይፈቅድም እንጂ ታፈጣጭ ይሩት ይሄን ታፈጣጭ እንዳትለወጭብኝ ይሩት ይሄን ወቃ ልጆቹ እንዴት ቅር እንዳላቸው አይተሽ የለም ጣፍጧቸዋል እኮ ግን አለፈልን ዛ ዘንድሮ Thank you.